እንደምላችሁ ተማሪዎች ዛሬ ደግሞ ዘጠኛ ክፍል ኢኮኖሚክስ ግሬድ 9 ዩኒት 2 ፓርት 7 ሰባተኛ ክፍል ይዘቀረናል። በዚህ ክፍል ምናየው just በፓርት 6 ላይ የኢኮኖሚክስ ሲስተሞች ምንድናቸው ሚሊዮን አይተን ነበር። በዛው ትራዲሽናል ኢኮኖሚክስ ሲስተም ምንድነው ምን ምን ባህሪዎች አሉት ምን አይተናል። this class we'll talk about the capitalist economy system or short known as the capitalism ምንድነው ሚሊዮን ለማየት ሞክራለን። So the capitalist economy or capitalism, it is what? Capitalism is the oldest formal economic system. Look, it is what? The oldest formal economic system. Yeah, economies are the ኦልድ የሚያስቆጥረው ካፒታሊስት ኢኮኖሚ ሲስተም ነው። ኦልድ ነው የባህሪው ማለት ነው። which means formal economy የሚባለው የኢኮኖሚ ሲስተም ተጀመረ ኦልደስቱ ካፒታሊዝም ነው ነው። it's widespread in the middle of the 19th century. ይሄ ካፒታሊዝም ኢኮኖሚክ በጣም በስፋት ተውቆ በ19ኛው ክፍለ ዘመን አጋማሽ ጀምሮ ተስፋፋ የኢኮኖሚ ጽንሰ ሐሳብ ነው። የኢኮኖሚ ስርዓት ነው። all means of produced are what? Private, all means of production are what? Private owned. የኢኮኖሚ የማመቻ ሀብቶች በሙሉ በግለሰብ ደረጃ የተያዙ ናቸው። So production takes place as the initiative of the individual private entrepreneurs who work mainly for their own profit. Look, the concept. The first thing, their production takes place. Mamrat means the mamrat anglishet, no? As the initiative what? The individual private entrepreneurs. In short, the individual wussani, imi wussani. Gillesa wussifak di amarta kalfallega, wim sarafat alu, entrepreneur sarafat alu, fallegi amarta kalfallega amarta alu. Ihe kalfallegi amarta kalfallegi amarta domino, one interest mundi no, profit, which means, የሚያተፈው ከሆነ ያመርታል የሚያተፈው ከሆነ ያመርታል። ለምሳሌ ዘይት ፋብሪካ ያለው ካፒታሊስት የሆነ ሰውዬ ትርፉም ያወጣ ከሆነ ዘይቱን ያመርታል፣ የማያወጣ ከሆነ ደግሞ ያመርት ይተዋል ማለት ነው። ስለዚህ ቤዝድ ኦን ዘ ኢንዲቪጁዋል ኢንተረስት ወይም ኢኒሼቲቭ ላይ የተመረኮዘ ካፒታሊዝም ነው። ዚ አዘር ቲንግ ገቨርንመንት ኢንተርቬንሽን ኢን ዘ ኢኮኖሚ ኢዝ ዋት ነግሊጀብል። በካፒታሊዝም የኢኮኖሚክ ስርዓት ኢኮኖሚ የሚመራው በኢኮኖሚ ነው፣ በሻጭና በገዥ ነው። ከዛ ወጪ መንግስት ነግሊጀብል የሆነ ሚና ያለው ዳሲስ አይመለከተውም ማለት ነው። ሶ ዚስ ሲስተም ኢዝ ኦልሶ ሪፈርድ ቱ አስ ሉክ ዘ ካፒታሊስት ኢኮኖሚ ኦር ዘ ካፒታሊዝም ኦልሶ ሪፈርድ አስ ዋት ፍሪ ማርኬት ኢኮኖሚ ሊባል ይችላል። ኦር ኢት ማይት ቢ ሲምፕሊ ማርኬት ኢኮኖሚ ሊባል ይችላል። ኦር ኢት ማይት ቢ ሌስ ፌር ሊባል ይችላል ማለት ሌስ ፌር። ስለዚህ በካፒታሊስት ኢኮኖሚ ስርዓት ጽንሰ ሐሳብ በሻጭና በገዢ ላይ የተመረኮዘ መሻጭና ገዢ ላይ የተመረኮዘ የኢኮኖሚ ስርዓት ነው ማለት ነው። ሻጩ ከፈለገ ይሸጣል፣ ካልፈለገ አይሸጥም። ስለዚህ ይሄ በኦልድ የሆነ ኦልደስ ፎርማል ኦፍ ኢኮኖሚክ ሲስተም ነው ማለት ነው ካፒታሊስት። ሶ ሌትስ ሲ ዛም ኢንሳይትስ ኢንቱ ዩር ማይንድ በአይምሯችሁ ውስጥ እስኪ ካፒታሊዝም ምን አይነት ባህሪዎች አሉት ለማየት እንዴ። ለመጀመሪያው ካፒታሊዝም ኢትስ ፕሮፊት ሞቲቭ ነው ያለው። ፕሮፊት ሞቲቭ ነው ያለው ነው ካተረፈው ምንም ብሩ ይሰራል፣ ካተረፈው ደግሞ ምንም አይሰራም ማለት ነው። ስለዚህ ፕሮፊት ሞቲቭ ነው። ካላዋጣው ይሰራል፣ ካላዋጣው አይሰራም ነው። ዚ ካራክተሪስቲክስ ኦፍ ካፒታሊዝም ናቸው። አንድ ኦልሶ ፕራይቬት ፕሮፐርቲ ራይት የግለሰብ የሀብት የበላይነት የተረጋገጠበት ነው። በብዙዎቹ ሀገሮች አሁን ያለው የሚታየው ይሄ ነው። ጀስት በብዙ ሀገሮች ላይ ሌላው ኮንሱመር ሶቨርጂኒቲ። ኮንሱመር ሶቨርጂኒቲ ማለት ተጠቃሚዎቹ ነፃነት አላቸው ማለት ነው። ገዢዎች ተጠቃሚዎቹ ነፃነት አላቸው። ቢፈልጉ ይገዛል፣ ዋጋው ከዋጣቸው ይገዛል፣ ካላዋጣቸው አይገዙም ማለት ነው። ግለሰቡ ማምናቸው እንዳለ ሆኖ ገዢዎችን ተገድዶ የሚገዙበት ምክንያት አይኖርም ማለት ነው። ፍሪደም ኦፍ ኢንተርፕራይዝ የተቋማት ነፃነት አለ፣ መፎካከር ኮምፒት ማድረግ ይችላሉ ማለት ነው። ለምሳሌ ኢትዮጵያ ሲምፕል ኤግዛምፕል ብንወስድ አንድ ለምሳሌ እንደ ፍሪ ገበያ ብንቆጥረው አሲዩም ኢትዮጵያ ውስጥ ያለው ገበያ አክቹዋሊ ፍሪ ነው ብሎ መውሰድ እንትና ኤኒሃው ግን ምንድን ያለው የቴሌና ሳፋሪ ቴሌ ሲም ካርድ አለው ሳፋሪም ሲም ካርድ አለ። ስለዚህ የሚያዋጣው ሰው የቴሌን ካርድ ይጠቀማል፣ የሚያዋጣው ደግሞ ሳፋሪ ይጠቀማል ማለት ነው። ስለዚህ ፍሪደም ኦፍ ኢንተርፕራይዝ የፈለገ በሳፋሪ ሲመጠቀም ይችላል፣ የፈለገ ቴሌ ሲመጠቀም ይችላል ማለት ነው። ሌሎች ለምሳሌ ገበያ የሚላቸው ዱቄቶች፣ ብዙ አይነት ዱቄት ሊኖር ይችላል። የተሻለውን ሰው መርጦ የፈለገው ሊገዛ ይችላል። ፍሪደም ኦፍ ኢንተርፕራይዝ ነው ማለት ነው። ዜና
competition አለ ዋናው እዚህ መገለጫው ላይ ከተዘ competition አለ አንድ ካምፓኒ ለምሳሌ የሲምፕል ኤግዛምፕል በሚናቀቀው በኢትዮጵያ ኮንቴክስት ቴሌን ይሰልና ቴሌ አንድ ቀን ያስተውልበት ከሳፋ አንድ ቀን ያስተውልበት የተሻለ ከሆነ somebody ይወስነው ወደ አንድ ይደረ ማለት ነው ዘራም income inequality income inequality ስንል በካፒታሊዝም ዋናው መገለጫው የሀብት በሰዎች መካከል ያለ የሀብት ልዩነት ዋት ኢንኢኳል ነው ዘር ማለት ምን በጣም ሪች የሆኑ ሰዎች ይኖራሉ ዘርዘሩ ሰው ፖር የሆኑ ሰዎች አሉ ስለዚህ የገቢ ምንጭ ኢንኢኳሊቲ በጣም ይታይበታል ካፒታሊዝም ስርዓት አንዳንዶቹ የግል ጀት ይኖራቸው ይችላል ኦራልስ የ20 ሚሊዮን 30 ሚሊዮን 40 ሚሊዮን መኪና ይኖር ይችላሉ ወላስ ደግሞ ተገቢ ኢትዮጵያ ውስጥ ደግሞ በ1500 ደሞዝ ወይም ደግሞ በ4000 ደሞዝ ይመርሱ ይኖራል ማለት ነው ስለዚህ ካፒታሊዝም አንድ መገለጫው ምንድነው income inequality ነው በሰዎች መካከል ግለሰቦች መካከል ያለው የገቢ ምንጭ ነው መገለጫ the right to have individual private property የግል ለምነት ማፍራት መብት አላቸው this is the central feature of capitalist economy central feature of capitalist economy ምንድነው central feature the right to have private property የግለሰብ ያለ ማፍራት ያልተገደበ መብት አለው ማለት ነው ይፈልጋሉ ይሽጣ የግል አውሮፕላን የግል whatever you want ያለች በግል እስከ ስፔስ ድረስ መሄድ ይችላል ማለት ነው just ሰዎች እየከፈሉ ሄድ ሰዎች አሉ በጣም ባለጸጋዎች ሰዎች በጣም ሀብታም ሰዎች እስከ ስፔስ ድረስ ይደርሳሉ ይመጣሉ ስለዚህ ያን የሚያቆደው እንደው ባላችሁ ሀብት ነው ማለት ስለዚህ የካፒታሊስት አንዱ ሴንትራል ፊቸር ነው እንደምንበል ዋናው ባህሪው the right to private property የግለሰብ ሀብት የማፍራት ነፃነት ወይም መብት አለው ማለት ነው According to the principle of capitalism, all economic or product factors, including land, factories, machinery, mines, it is under private ownership. Private ownership. The capitalism economy system, productive factors, the mines, and what private ownership ነው ማለት ያለባቸው በግለሰብ ደረጃ ማለት ያለባቸው የሚል ሐሳብ አለ ሌላው freedom of choice by consumers consumers የመምረጥ ነፃነት አላቸው ምን ማለት ነው ስንል consumers can buy goods and services that suit their taste and what preference taste and preference taste and preference consumers ተጠቃሚዎች ፋብሪካው ማምረት ብቻ አይደለም ፋብሪካው ማምረት እና መሰው መብት እንዳለ ሁሉ ኮንሱመር ተጠቃሚዎች ደግሞ አንድ ፕሮዳክት የመግዛትም ወይም የመተውም መብት አላቸው በዚህ ደግሞ ዘር ኢንተረስት ከተመቻቸው እና ፕሪፈረንስ በመርጫቸው ላይ ተመርኩዘው የመግዛት እና የመተው መብት አላቸው ማለት ነው this is called the principles of consumer sovereignty look this is known as the principles of consumer sovereignty የገዥዎች የተጠቃሚዎች ሉዓላዊነት ማለት ነው በፍላጎታቸው መሰረት አንድን ፕሮዳክት መግዛትና መተው ሲችሉ this is known as principles of consumer sovereignty ብለን ጠራዋለን ማለት ነው the other things that you the third characteristics competition main feature of capitalist economies ሶስተኛው ባህሪ competition ነው ወደ ፉክክር ይኖራል ነው among sellers or producers of similar goods to attract what consumers ይሄ ምንድነው ኮምፒቲሽን የግድ ይኖራል ለማሳታ የሆኑ ምርቶችን የሚያቀርቡ አታክት ማድረግ ይችላል ለምሳሌ አንድ አይነት ለሲምፕል የቆርቆሮ ወተት የጻፊ ቆርቆሮ ወተት እንበልና አክድ ሚልክ ለምሳሌ እንበል አንዱ በ850 ብር ሸጥ ይችላል እንደኛው ደግሞ አይ ከተርፍ ይልቀን 847 ብር ሸጥ ይችላል በ848 ብር ሸጥ ይችላል ስለዚህ እንደዚህ አይነት ኮምፒቲሽንስ እንደ እንችላለን ማለት አንዱ 1000 ብር የሚሸጠው ነው ካ የላው 999 ብር ይሸጥላችሁ ስለማለት ነው አሁን ይሄ ዋጋ አይኮሎጂካል ፕራይስ ይባላል የጀስት አልቀነሰም ብዙ ግን ቢያንስ ይሄኛው 4100 ሲባል የአይምሮ ላይ ሲሆን መጣ ቁጥር አለ 999 ሲል ምን የቀነሰ ይመስለው ሰው ይኖር ይችላል ለሄድ ይችላል ማለት ነው so among buyers በግሩፕ መካከል there is what competition out of goods look ሻጮቹ ላይ ለመሸጥ ይወዳደሩ ይፎካከራሉ ኮምፒት ያደርጋሉ ባየሮች ደግሞ ገዢዎች ደግሞ there is competition to what out of goods ቃል ማግኘት ይወደ ኮምፒቲ ያደርጋል ይፎካከራል እንደማለት ነው ለምሳሌ የሆነ የሚቀንስ ቃ ከመጣ ሰዎች ሲረባረቡት ያላችሁ ለመግዛት ቢዝነስ ገዢዎቹ ቃው ለማግኘት ይፎካከራል ማለት ነው among the workers ሰራተኞች ላይ ምን አያለ the competition to get jobs ሰራተኞች ደግሞ ስራ ለማግኘት አንድ ማስታወቂያ ሲወጣ
አሰሽቶ የሚመዘገቡ ኮምፒቲሽን ስላለ ነው ማለት ነው። አመን ኤምፕሎየርስ በቀጣሪዎች ሰምንድን ያለው ነገር ስንል እዚያዘ ኮምፒቲሽን ሀፐንስ ኢን ዋት ቢትዊን ኤምፕሎየርስ፣ ቀጣሪዎች ጋር ደግሞ እንደዚሁ ፉክክር ይኖራል፣ ኮምፒቲሽን ይኖራል ማለት ነው። ኢዝ ቱ ጌት ዋት ዘ ወርከርስ፣ ቀጣሪዎች ደግሞ እንደ ሰራተኛ ለማግኘት ለምሳሌ ዩኒቨርሲቲ መመረቂያ አካባቢ ብዙ ካምፓኒዎች ማስታወቂያ ያወጣሉ ፍሬሽ ተመራቂ ብለው። ስለዚህ ፉክክር ነው ማለት ነው እሱ። So to get to the workers, the other, they also compete, the employers, ቀጣሪዎች ደግሞ ሌላ ኮምፒት የሚያደርጉት to get investment funds. ኢንቨስትመንት የሚያደርጉት ገንዘብ ለመበደር ለማግኘት ኮምፒት ሊያደርጉ ይችላሉ ማለት ነው። The other things you have to recall, the fourth characteristic of capitalist economy, limited government involvement. የገቨርንመንት ሚና አነስተኛ ወይ የተገደበ ነው በኢኮኖሚክስ በካፒታል ስርዓት ውስጥ። The government does not interfere in day-to-day economy activities, but confines itself to defense and the maintenance of law and order. መንግስት ምንም ሚና የለውም። መንግስት ምንም ሚና የሚባል ነው ህግና ስርዓት ብቻ እንዲከበር እሱም ያረጋግጣል። ከዛ ውጭ ሌላ በዚህ ዋጋ ሽጥ፣ በዚህ ዋጋ መሸጥ አለብህ፣ በዚህ ዋጋ መሸጥ አለብህ ብሎ ኢንተርፌር ማድረግ የለበትም። ይህን ያማመት አለብህ ብሎ ማስገደድም አይችልም። የካፒታል ኢኮኖሚ ጽንሰ ሀሳብ ያዘ ሰልፍ ኢንተረስት ነው። ሰልፍ ኢንተረስት ጋይድስ ኤንድ ሞቲቭስ ኦፍ ኢንዲቪዥዋልስ ኢን ዘ ኢኮኖሚ ቱ ስትራይቭ ዋት ፎር ኢኮኖሚክ ጌይን። በኢኮኖሚ ውስጥ ሰልፍ ኢንተረስት ነው የሚያንቀሳቀሱ። ሰልፍ ኢንተረስት ማለት ምንድን ነው? አምራቹ ለምን እንደማመርተው ሻጭ ከሆነ ወይም ደግሞ አምራች ከሆነ የሚያመርተው ለምንድን ለፕሮፊት ነው። ፕሮፊት ስለሆነ ኢንተረስቱ ስለዚህ በራሱ ህግ የሚመራው ማለት በራሱ ፕሮፊት የሚመራው በራሱ ኢንተረስት ትርፍ ማግኘት ከሆነ ስለሆነ ፍላጎቱ ሁሌ ትርፍ የሚያገኘው ነገር ይሰራል። ገዢ ከሆነ ደግሞ ኮንሱመር ከሆነ ደግሞ ኮንሱመር ከሆነ ፕሮዲሰሩን አይተን ነበር ፕሮፊት ነው ብለናል። ኮንሱመር ከሆነ ደግሞ ጥሩ እቃ ማግኘት ስለሆነ ስለዚህ አንድን እቃ የሚገዛበት ተገዶ አይደለም ወይም ደግሞ ግድ ተገዶ አይሆንም። ይጠቅመኛ ብሎ ካመነ እና ምርጫው ከሆነ እቃው ፕሬፈረንሱ ከሆነ ይገዛል ማለት። ስለዚህ ሰልፍ ኢንተረስት በዚህ በካፒታሊስት ኢኮኖሚ ውስጥ በጣም አስፈላጊ ነው ማለት ነው። ዘ ሲክስ ካራክተርስ ኖን አስ ኢንኢኳሊቲስ ኢን ኢንካም፣ በገቢ መካከል ያለመመጣጠን ገቢ ኢንኢኳሊቲስ ኢን ኢንካም። በጣም ከፍተኛ ገቢ ያላቸው ሰዎች ሊኖሩ ይችላሉ። በ40 ሚሊዮን 50 ሚሊዮን የሚገዛ መኪና ሊኖሩ የሚችሉ ሰዎች ሊኖሩ ይችላሉ። ወይስ ደግሞ በ4500 ወር ደሞዝ የሚኖሩ ሰዎች ግለሰቦች ሊኖሩ ይችላሉ። ስለዚህ ካፒታሊስት ኢኮኖሚ ላይ ዋናው ኢንኢኳሊቲ ኦፍ ኢንካም ነው። በጣም ሀብታሞች ይኖራሉ፣ ለክስትም ጫፍ ላይ ያለ ሀብታሞች፣ በዛዘር ደግሞ ሆምለስ ወይም ደግሞ ቤት አልባ ሆኖ ጎዳማ ተዳዳሪ ሰዎች ሊኖሩ ይችላሉ ማለት ነው። ሲዝ ዘ ዋን ፊቸር ኦር ካራክተርስ ኦፍ ካፒታሊስት ኢኮኖሚ። ሶ ዜር ኢዝ አ ላርጅ ኢንካም ኢኒኳሊቲ ቢትዊን ዘ ሪች ኤንድ ዘ ፒር፣ በሀብታሞች ለመካዳዎች መካከል ከፍተኛ የሆነ የኢኮኖሚ ጋፕ ወይም ደግሞ የገቢ አለመመጣጠን ይኖራል ማለት ነው። The other thing you have to recall, these are the six characteristics of the capitalism. So you have to list down at least their names on please revision questions or recap questions. Please write the main features of capitalist economy. Please write the main features of capitalist economy. Just እንትን ከጨረሳችሁ በኋላ ፕሬዘንቴሽን ከጨረሳችሁ በኋላ ካንቨርሲቲዮን ለመጻፍ ሞክሩ። አዘ ይሄኛው ደግሞ እንደ ግብአት ሊያገለግላችሁ ይችላል ማለት ነው። ጀስት እነዚህን በራሳችሁ መጽፋቻላቸው የኢኮኖሚክስ ካራክተሪስቲክስ ይገባችኋል፣ የካፒታሊስት ኢኮኖሚክስ ስርዓት ይገባችኋል ማለት ነው። ሶ ኔክስት ክላስ ዊል ቶክ አባውት ዘ ሰርድ ታይፕ ኦፍ ኢኮኖሚክ ሲስተም ኖን አስ ዘ ኮማንድ ኢኮኖሚ። አንቲል ዘን ሃቭ ኤ ናይስ ታይም። ባይ ባይ።